ተመልካቾቻችን አሁን ደግሞ በመዝናኛ ዜና ላይ ነው የምንገኘው ይሄ ሳምንት እንግዲህ የአደዋ እድል እየተከበረበት ያለበት ሳምንት ነው እንኳን አደረሰሽ እንኳን አብራ ደረሰን እስኪ ስለ አደዋ ትንሽ ነገር በይ እንግዲህ ለተመልካቾቻችን መጀመሪያ ይላችሁ የመጣሁት የምወደው የእቴ አይቱ አንድ አለ እና እስቲ ለተመልካቾቻችን እንበልላቸው እግሩን ለጠጠር ደረቱን ለጦር ሰጥቶ እሱ ወድቆ ሀገሩን የማያቆም ያለ እንዳይመስላችሁ ሚል ንግግር ተናግረው ነበር ተጌጥ እንግዲህ ጣሊያኖች ሊወሩ ይመጡ ጊዜ እንደዚህ በማለት ነበር በጀግንነት ሰውን ሲያበረታቱ የነበረው ከዚህ ንግግር በተጨማሪም እት ይህንን የጦሩን ስትራቴጂ የቀየሱት እሳቸው ነበሩ በዚህ ጦርነት ወቅት እንግዲህ ሚሉና ሴቶች በጣም ጉልሚና ተጫዋተዋል እዚህ ጦርነት ላይ ማለት እንደ ስንቅ ለወታደሮቹ በተጎዱ ጊዜ ወጌሻ ሆኖ እንደማገልገል ዶክተር እንደመሆን ከዛም በተጨማሪ ደግሞ የስነ ልቦና አማካሪ እስከመሆን የደረሱበት ጊዜ ነበረ ይህንን የጦርነት ስትራቴጂ እንግዲህ የዘረጉት እቴጌጣይቱ ነበሩ ከዛም በተጨማሪ አጼ ሚኒሊክ እንግዲህ ጣሊያኖችን ድል በማድረግ ኢትዮጵያ ና የአፍሪካ የድል ቀን ነበረ እኛም እንደዚህ አእምሮብን ቀን አብለን እንድንሄድ ያደረጉ እነሱ ናቸው ክብር ይገባቸዋል ክብር ለነሱ ይሁን እሺ የመጀመሪያው ዜናችን ምንድን ነው እንግዲህ ዛሬ ለተመልካቾቻችን ይዘን ነው የመጀመሪያ ዜናችን ስለ ፊልም ምረቃ ነው ም ምርእስ ሌባ ና ሌባ የተሰኘ ነው ይሄ ፊልም እንግዲህ በጥለት ፒክቸር ተሰርቶ በሪች ፊልም ፕሮዳክሽን የቀረበ ነው ፍጹም ክብረት ፊልም ነው ከይካቲት 17 ጀምሮን በተመረጡ ሲኒማ ቤቶች መታየት ጀምሯል ሌባ ና ሌባ የተሰኘው ፊልም ላይ እንግዲህ አንጋፋ ተዋናዮኖችም ተጫውተውበታል ሳምሶን ታደሰ ቤቢ ደረጄ ሀይሌ እንዲሁም ደግሞ አንጋፋ ተዋንያን ተጫውተውበታል ተመልካቾቻችን ቀጣይ ዜና የሚሆነው ደግሞ መቶ ሰባ ሺህ ብር የሚገመት የእጅ አንባር ለባለቤቱ ስለመለሰው ወጣት ነው የድሬዳዋ ነዋሪ ነው ይሄ ወጣት የባጃጅ ሹፌር ነው አጋጣሚ ጠዋት ባጃጁን በሚያጥብበት ሰዓት ነበረ የእጅ ጌጡን ወድቆ ያገኘው የእጅጌጡንም ለባለቤቷ ወስዶ መልሷል በጣም የሚገርም ነገር ነው ይሄ ነገር ማለት በዚህ ጊዜ ሰው እንደዚህ ሀቀኛ ሆኑ የሰውን ንብረት አግኝቶ መመለስ በጣም ከባድ ነገር ነው እውነትም ይሄ ወጣት ሊሸለምና ሊበረታታ ይገባል ይሄ ወጣት እንግዲህ ለሌሎችም አራያ የሚሆን ወጣት ነው ቀጣይ ዜናችን ስ ነው ቀጣይ ዜናችን እንግዲህ ስለ ኢትዮጵያ ብሩ ልጆች ነው የአስራ ሁለተኛ ክፍል መልቀቂያ የላቀ ውጤት ያመጡ ሁለት መቶ ሰባ ሶስት ተማሪዎችን የተባበሩት አረብ እምሬት መንግስት ሙሉ ስኮላርሽፕ እንደሰጣቸው ጠቅላይ ሚኒስቴር ዶክተር አብይ አህመድ ገልጸዋል ጠቅላይ ሚኒስትሩ እንግዲህ ይህ እንኳን አደረሳችሁ መልእክት ካስተላለፉ በኋላ ኢትዮጵያ ሊያግዙ የሚችሉ መቶ ሰባ 273 ተማሪዎችን አፍርታለች ብለዋል ከዛም በተጨማሪ እነዚህ 273 ተማሪዎች እንግዲህ እጅግ ዘመናዊ በሆነ ዩኒቨርሲቲዎች ትምህርታቸውን እንደሚከታተሉ ገልጸዋል ተማሪዎቹም ተምረው ሲጨርሱ ሀገራቸውንና ህዝባቸውን ለመለወጥ እንደሚሰሩ እንጠብቃለን በማለት ጠቅላይ ሚኒስትሩ እንግዲህ ገልጸዋል አሁን ደግሞ ወደ ባህር ማዶ ነው የምንሻገረው አሁን እንግዲህ የምነግርሽ ለጆሮ ትንሽ ከበድ ያለ ዜና ነው አናና ሉሲ የተባሉ አውስትራሊያ መንትያች አንድ ባል ያገቡ ነው በጣም ይገርም ነው አዲስ ነገር ነው ይሄ በጣም በጣም ያልተለመደ እንግዲህ አናና ሉሲ በእያንዳንዱ እንቅስቃሴያቸው የማይለያዩ መንትያዎች ናቸው ከ11 አመት በፊት እንግዲህ ቤኔ ተባል አንድ የወንድ ጓደኛ ይዘው ነበረ ለምን ሲባሉም በፍቅር ግንኙነታቸውም ወቅት እንኳን መለየት የሌለብን ሰዎች ነን ከዛ በተጨማሪም እኩል አርግዘን እኩል ነው የምንወልደው የሚል አቋም አላቸው እነዚህ አውስትራሊያን መንትያዎች ማለት ነው ተመልካቾቻችን የአርትሴ ቅዳሜ የመዝናኛ ዜናችን ይህንን ይመስል ነበር እንዲህ እንዲ ያል እንግዲህ የፕሮግራማችን መጨረሻ ላይ ደርሰናል አድ አድ የሚሰጡ ፕሮግራሞችን በተወሰነ መልኩ ለማሳየት ሞክረናል በጣም ቆንጆ ፕሮግራም ነበረ ደስ ይላል ተመልካቾቻችን በድጋሚ እንኳን ለ127 ሰባተኛው የአድዋ እድል በዓል በሰላም አደረሳችሁ ፕሮግራማችን የተከታተላችሁትን ይመስል ነበር በቀጣይ ደግሞ በተለያዩ ፕሮግራሞች እስከምንገናኝ መልካም ሳምንት